ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንደምን አላችሁ እንኳን ወደ ቻናላችን በሰላም መጣችሁ በዚህ ቪዲዮ ስለ ተወዳጇ ዩቲዩበርና የፋሽንና የፎቶ ሞዴል ስለሆነችው ስለ ስዊት ኤፍሬምና ስለ ፍቅረኛዋ እናወራለን እንዲሁም ገና በዚህ እድሜዋ ስላሳለፈቻቸው የህይወት ውጣ ውረዶችም የምናነሳ ይሆናል አብራችሁን ቆዩ ስዊት ኤፍሬም የፋሽን ሞዴል ስትሆን የጀመረችው በ18 ዓመቷ ነው። የተወለደችው በአዲስ አበባ ከተማ ውስጥ ሲሆን አንደኛና ሁለተኛ ደረጃ ትምህርቷን ናዝሬት ካቶሊክ የሴቶች ትምህርት ቤት ተከታትላለች። የዩኒቨርሲቲ መግቢያ ፈተና አምጥታ ሐዋሳ ዩኒቨርሲቲ ተመድባ የነበረ ሲሆን እሷ ግን ቤተሰቦቿን ትታ ለመሄድ ስላልፈለገች እዛው አዲስ አበባ ውስጥ ዩኒቲ ዩኒቨርሲቲ ኮሌጅ በማርኬቲንግ ማኔጅመንት በዲግሪ መርሃ ግብር ተምራ ተመርቃለች። በትምህርት ቤት ህይወቷ ሃይስኩልና የመጀመሪያ ደረጃ እየተማረች በነበረችበት ወቅት በትምህርቷ እንብዛም የነበረችው ስዊት ዩኒቲ ዩኒቨርሲቲ ከገባች በኋላ ግን ሙሉ ትኩረቷን ለትምህርቷ በመስጠት ከ3.5 ወይንም ደግሞ ከ3.5 በላይ በማምጣት ልትመረቅ ችላለች። ለውጤቷ ድንገት መቀየር ምክንያቱ ደግሞ የ12ኛ ክፍል ሀገር አቀፍ የፈተና ውጤቴ ዝቅተኛ ስለሆነ ነው ሐዋሳ የተመደብኩት ያ ባይሆን ኖሮ አዲስ አበባ ዩኒቨርሲቲ መደብ ነበር ብላ በማሰቧና ለመለወጥ እንዲሁም ጥሩ ውጤት ለማምጣት ለራሷ ቃል በመግባቷ ነው። የዞዲያክ ሳይኗ ጀሚናይ ሲሆን አይጥና ተንቀሳቃሽ ነፍሳትን በጣም እንደምትፈራ በተደጋጋሚ ስትናገር ተሰማለች። ወደፊት እድሜዋ ሲገፋ የተለያዩ ቦታዎችን መጎብኘትና ጉዞ ማድረግ የምትፈልገው ስዊት ከእህቷ ያዳን ጋር በባህሪ ፍጹም ተቃራኒ ናቸው። ወላጆቻቸው እነሱን ከወለዱ በኋላ ለጥቂት ጊዜያት ያህል በጣም ጥሩ የሚባል የኑሮ ደረጃ ላይ ነበሩ። በኋላ ላይ ግን በሃይማኖት የተነሳ ከቤተሰቦቻቸው ጋር ጥል ተፈጠረ። በወቅቱ የነስዊት ወላጆች የፕሮቴስታንት እምነት ተከታይ በመሆናቸው ከቤተሰቦቻቸው ጋር ተጣልተው ነበር። ስራም ባጋጣሚ ያልሳካ ሲላቸው ከሚኖሩበት አካባቢ ለቀው ከከተማ ወጣ ያለ ቦታ ገቡ። በዛን ወቅት በጣም አስከፊ የሆነ ችግርን አሳልፈው ነበር። በተለይ ደግሞ እናታቸው የመጨረሻ ልጃቸውን ማለትም የስዊትን ታናሽ ወንድም ዮአኪንን ባረገዘችበት ጊዜ ቤታቸው ውስጥ የሚላስ የሚቀመስ ነገር አልነበረም። አንድ ቀን በጣም ይርባትና ጎረቤቶቻቸው ወደ ሆኑት ወደና አርቲስት ጥላሁን ጉጉሳ ቤት ምግብ ቢሰጡኝ ብላ ትሄዳለች። ስትሄድ ግን ያጋጠማት ነገር ተስፋ አስቆራጭ ነበር። ቤት ውስጥ የነበረችው ሰራተኛቸው ብቻ ነበረች። እትዬ ቤት ውስጥ የሉም ስትላት እሺ ውሃ ስጪኝ ብላ ውሃ ጠጥታ ጽንስ በተሸከመ ማህፀኗ ረሃቧን ችላ ወደ ቤቷ ተመለሰች። ከወለደችም በኋላ ወንድምና እህቶቿ ቤት ሄዳ ነበር የታረሰችው። ምክንያቱ ደግሞ ቤት ውስጥ ምንም የሚላስም የሚቀመስ ነገርም ስላልነበረ ነበር። ስዊት ትምህርት ቤት ውስጥ ከጓደኞቿ ጋር ምሳ ከበሉ በኋላ አይስክሬም እንላስ ወይንም ሌላ ተጨማሪ ነገር እንብላ ብለው ጓደኞቿ ሲጠይቋት ምንም አይነት የኪስ ገንዘብ ስለማይኖራት አይ በቃኝ በልቼን የመጣሁት እያለች እየተሸማቀቀች ትመልስ ነበር። ሙሉ ቤተሰቡ በጣም ከባድ ችግር ነበር በወቅቱ ያሳለፈው። በመጨረሻም አባታቸው አቶ ኤፍሬም ሀገር ውስጥ ኑሮ አልሆን ሲለው ወደ ደቡብ አፍሪካ በማቅናት ልብስ አዛዋሪ ሆኖ በመስራትና የሚያገኘውን ገንዘብ ለነሱ በመላክ ኑሯቸው መደገፍ ቻሉ። ከዛም 2 ዓመት ያህል ሰርቶ ከተመለሰ በኋላ ቲያትር በመማር ወደ ተወናው ዓለም ገባ። ዮአዳን ስዊትን እንዲህ የሚል ጥያቄ ጠየቀቻት። አሁን ያለሽበት ነገር ምንድነው? ምንድነው የምታስቢው? ምን አይነት የፍቅር ህይወት ነው ያለሽ? ብላ ጠየቀቻት። ስዊት ስትመልስም ታውቂያለሽ ከድሮ ጀምሮ የነበረ ነገር ነው። ከሃይስኩል ጀምሮ የነበረ የፍቅር ግንኙነት ነው። አሁንም አለ ወደፊትም ይኖራል። ዮአዳን መልሳ ሚዜ ቢሆን ደስ ይለኛል በቅርቡ የማግባት ሐሳብ አለሽ የሚል ጥያቄ ጠየቀቻት። የስዊት መልስ አጭር ነበር። እንደ እግዚአብሔር ፍቃድ የሆነ ጊዜ መሆኑ አይቀርም እድሜም እየደረሰ ነው አይደል የሚል ምላሽ ሰጣታለች። በባህሪዋ ቶሎ ተናዳጅ የሆነችው ስዊት ስሜቷ ተለዋዋጭ ሆነ። አሁን ተናዳ ከዛ ደግሞ ወዲያውኑ የምትረሳውና የምትረጋጋ ሰው ነች። ብዙ ሰው ስዊትንም ሆነ ጁዲን ቀበጦች ናቸው ይላቸዋል። ጁዲ ለዚህ ምላሽ ስትሰጥ ቀበጥ የምንባል ሴቶች አይደለንም። ወላጆቻችን ሲያሳድጉን በጣም ብዙ ፈተና አይተው ነው። በብዙ ችግር ውስጥ አልፈው ነው እኛን ያሳደጉን። ስለዚህ ቀበጥነት እኛን አይገልጸንም። እንደነዚህ አይነት አስተያየቶችን ሳይ ከልቤ በጣም እናደዳለሁ የሚል ምላሽ ሰጣለች። ስዊትም ይህንኑ የጁዲን ሐሳብ ትደግፈዋለች። የዩቲዩብ ቻናላቸው ላይ ሲያወሩ ሲሳሳቁና ሲደጋግፉ ያያቸው ሰው ምንም የማይጋጩ የማይጣሉ ይመስለዋል። እነሱ ግን በቀን ውስጥ እንኳን ብዙ ጊዜ እንደሚጋጩና አንዳቸው ላይ እንደሚጮሁ ነገር ግን ወዲያውኑ ረስተውት ኩርፊያ ሳይኖር ወደ ቀደመ ጨዋታቸው እንደሚመለሱ በተደጋጋሚ ሲናገሩ ይደመጣሉ። ስዊትና ፍቅረኛዋ ከሃይስኩል ጀምሮ አብረው የነበሩ ናቸው። በቅርቡ ባይሆንም ወደፊት ትዳር መመስረትና ልጆችን መውለድ ይፈልጋሉ። ስዊት በኢንስታግራም ገጿ እሱን በተደጋጋሚ ለተከታዮቹ አስተዋወቀች ሲሆን በጣም እንደምታፈቅረው ደጋግማ ስትናገር ትደመጣለች። የሚያያቸው ሰውም በመልክ መመሳሰላቸውን በማየት መንታ ይመስላሉ ይላል። ስዊት አሁን ላይ የምትኖረው ከታላቅ እህቷ ከዮአዳን ጋር ሲሆን ከቤተሰቦቻቸው ቤት ወጥተው ቤት ተከራይተው መኖር ከጀመሩ አንድ ዓመት አስቆጥረዋል። በልጅነታቸው ያሳለፉት የችግር ጊዜ ተምህርት ሆኗቸው ያላቸውን ጊዜ ሁሉ ለሥራ ማዋልና መለወጥን መርሃቸው አድርገውታል። የማስታወቂያ ሥራዎችን ይሰራሉ፣ የፎቶ ሹቶችን ያደርጋሉ። በተጨማሪም ደግሞ በጋራ የዩቲዩብ ቻናላቸው ላይም በየቀኑ የሚያጋጥማቸውን ነገር ያሳለፉትን የህይወት ተሞክሮ ለተከታዮቻቸው ያጋራሉ። እርስ በርስ ፕራንክ ይደራረጋሉ። እንዲሁም ደግሞ አባታቸውን አቶ ኤፍሬምንና ወንድማቸውን ዮአኪንን ፕራንክ ያደርጋሉ። ከዚህም በተጨማሪም ታዋቂ የሆኑ አርቲስት ጓደኞቻቸውንም በስልክና በአካል ፕራንክ በማድረግ አዝናኝ ቪዲዮዎችን ለተከታዮቻቸው ያደርሳሉ። በአብዛኛው የዩቲዩብ ተመልካች ዘንድ ተወዳጅ የሆኑት እህትማማቾቹ አሁን ደግሞ የራሳቸው ብራንድ የሆነ ቻፕስቲክም አምርተው ወደ ገበያ አቅርበው ያስተዋውቁ ይገኛሉ። የሚያድግ ጥጃ ከማሰሪያው ያስተዋውቃል እንዲሉ ገና በወጣትነት እድሜያቸው ለሥራ ያላቸውን ፍቅርና የጊዜ አጠቃቀማቸውን ለተመለከተ ወደፊት ሀገራችን ከምትኮራባቸው ሴት ባለሀብቶች መካከል እንደሚሰለፉ ይደመድማል። ለአሁኑ አዲሱን በስማቸው የሰየሙትን ቻፕስቲክ ለሻጮች ለማከፋፈልና በኦንላይን ለመሸጥ ቢያስቡም ወደፊት ግን የራሳቸውን ሱቅ ከፍተው ሌሎችን ምርቶችንም በስማቸው በማምረት ለመሸጥና ለማከፋፈል እቅድ አላቸው። ውድ የቻናሌ ቤተሰቦች ለዛሬ ስለዚህ ገና በ23 ዓመቷ ብዙ ስራዎችን እየሰራች ስላለችና ለወደፊትም ደግሞ ተስፋ ከምንጥልባቸው ሴቶች መካከል አንዷ ስለሆነችው ስለ ስዊት ኤፍሬም የህይወት ተሞክሮ ያዘጋጀውላችሁ ቪዲዮ ይሄንን ይመስል ነበር። በነገራችን ላይ ስለ ታላቅ እህቷ ስለ ዮአዳን ኤፍሬም የህይወት ተሞክሮ ያዘጋጀውት ቪዲዮ ከዚህ ቀደም ተለቆ ነበር። ያላያችሁ ሰዎች ካላችሁ እንድታዩት ጋብዛችኋለሁ። ሊንኩንም የመጀመሪያው ኮሜንት ላይና ዲስክሪፕሽን ቦክስ ውስጥ ታገኙታላችሁ። እንድትከታተሉ ተጋብዛችኋለሁ። አዘጋጅቼ ካቀረብኩላችሁ ከዚህች ወጣት ሴት የህይወት ተሞክሮ ብዙ እንደተማራችሁ እርግጠኛ ነኝ። ገና 23 ዓመቷ ነው። ነገር ግን ብዙ ስራዎችን መስራት ትፈልጋለች። በጣም በችግር አድጋለች። ነገር ግን ወደፊት ትልቅ ህልም አላት። ሁሉም ሰው ያሰበውንና ያቀደውን ነገር ማድረግ ይችላል ብላ ታምናለች። እንደዚህ አይነት ሴቶችን ያብዛል። ለዛሬ አዘጋጀሁት ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ በማድረግ ቤተሰቤን ተቀላቀሉ። ቪዲዮም ከተመቻችሁ ላይክ አድርጉ። መልካም ጊዜ።